ወንድ ልጅ እኮ ያጠፋውን ጥፋት አምኖ ይቅር በሉኝ ብሎ ተንበረከከ ማለት በቃ ውስጡ ተሰብሯል ማለት ነው። ለወደፊቱ ደግሞ እንደማይጠፋ ቃል ገብቷል እኛ ፊት። ዛሬ ደስታ ቀን ነው፣ የሚለቀስ ነገር እኮ የለም። ታልቅሽ ይቅርታ፣ ሁሉንም እክስሻለሁ። ላጠፋሁት በደል ሁሉ እክስሻለሁ ብዬ ይቅር በይ። አይለመደኝም ደግሞ ከአንቺ ውጭ የትም እንደማለት ታውቂያለሽ። ማንን እንደገና እልልታ ያስፈልጋል እንዴ? እንኳን ደስ አላችሁ። ልፋታችን ምን አልቀረም። አሁን ይቅርታችንን ስለተቀበልሽ ከልብ እናመሰግናለን። እኛን እንዳከበርሽ እግዚአብሔር ያክብርሽ። የምትወጁ ባልሽን ይቅር ብለሽ ስለተቀበልሽ እግዚአብሔር ወደፊት ህይወታችሁን ብሩህ እንደሚያደርግላችሁ ተስፋ አለን። ቃል ገብቷል። ከዚህ በኋላ እንደዚህ አይነት ስህተት እንደማይሰራ እና እንደሚወድሽ ካላንቺ መኖር እንደማይችል ብዙ ነገር ቃል ገብቶልናልና እሱን ተቀብለሽ ቤትሽን በደስታ ስለሞላሽ እናመሰግንሻለን። እንደዚህ ለብሰሽ ግን እንደዚህ ለፍተን ደክመን ይሄ ሁላ ደክም የሰራሁትን ምግብ ኬክ ተመልከች ከሚበላሽብን ልብስ አዘጋጅተንልሻል። እሱን ለብሰሽ ብትመጪልን በአክብሮት እንዳስደሰትሽ በደንብ ደስ እንድልሽ እሱን ልቀበልሽ ነኝ። መቼም ምርጫችን ይሆናል ብለን እናስባለን። ካልሆነም ሌላ መቀየርም ትችያለሽ ከይቅርታ ጋር። ሙሉ ፓኬጅ ያዘጋጀነው ይቅርታ አንድ ሰው አብሯት